የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሸጎሌ እያስገነባ የሚገኘውን የህንፃ ግንባታ የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ጎብኝተዋል። አጠቃላይ የግንባታ ሂደቱን የጎበኙት ዶክተር ይናገር ደሴ ተቋሙን የሚመጥን ግንባታ እየተካሄደ ነው ብለዋል። በጣም የሚገርምና የተደመምኩበት ግንባታ ነው ያየሁት። ሁሉም ነገር የተሟላለት ነው። ግንባታው በጥሩ ሁኔታ እየሄደ ነው ያለው። ተጨማሪ ሊሟሉለት የሚገቡ የብሮድካስቲንግ ቴክኖሎጂ መሳሪያዎች ይህን የሚያክል በጣም የትም ቦታ የማይገኝ ግንባታዎች ላይ ዘመኑ የሚጠይቀውን የስቱዲዮ መሳሪያዎች፣ የብሮድካስቲንግ መሳሪያዎች መሟላት ብቻ ነው የሚቀራቸው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በማስገንባት ላይ የሚገኘው ህንፃ ዘመኑ በደረሰበት ቴክኖሎጂ መጠን መሆኑን ዶክተር ይናገር ገልጸዋል። የኢትዮጵያ ቴሌቪዥን ወይም የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚያሰራቸው ግንባታዎች በቀጣይ በብሮድካስቲንግ ቴክኖሎጂ በቴሌቪዥንም ሆነ በሬዲዮ ሀገራችን ዘመኑ ወደደረሰበት ደረጃ የሚያደርሳት ትልቅ ስራ ነው ብዬ ነው ያየሁት። ዶክተር ይናገር አያይዘውም በኢትዮጵያ የፋይናንስ ዘርፍ መነቃቃት መኖሩን ገልጸው አዲስ ወደ ዘርፉ እየተቀላቀሉ የሚገኙ ባንኮች የፋይናንስ ተደራሽነትን በማሳደግ ረገድ የጎላ አስተዋጽኦ ይኖራቸዋል ብለዋል። በሀገር ውስጥም በዓለም አቀፍም አንዳንድ አስቸጋሪ ሁኔታዎች ቢያጋጥሙ ነው የኢትዮጵያ ባንኮች፣ የኢትዮጵያ ኢንሹራንስ፣ ማይክሮ ፋይናንስ እና ሊዝ ኩባንያ የምንላቸው አመታዊ አፈጻጸማቸውን እስከ ሰኔ 30 ያለውን ስናየው ትርፋማ ናቸው። አሴታቸው ጨምሯል። ካፒታላቸው አድጓል። በተለይ ባንኮች እና ማይክሮ ፋይናንስ ተቋማት ደግሞ ዲፖዚታቸው ጨምሯል በከፍተኛ መጠን። የብድር መሰብሰብ አቅማቸውም እንደዚሁ። ስለዚህ በጠቅላላ ሲታይ በሁሉም መመዘኛ የፋይናንስ ሴክተሩ በጥሩ ደረጃ ላይ ነው ያለው አሁን ባለበት ሁኔታ። ከዚህ በተረፈ ደግሞ አዳዲስ ባንኮች እንዳያችሁት በቴሌቪዥን በተለያዩ አጋጣሚዎች እየተቀላቀሉ ነው። እነዚህ ባንኮች ለኢትዮጵያ ውስጥ ላለው ለፋይናንስ ተደራሽነት የራሳቸው ሚና ይጫወታሉ ተብሎ ይታሰባል። የፋይናንስ ተቋማት የልማት ስራዎችን እንዲደግፉና በተለይም በግብርናው ዘርፍ ላይ በማተኮር ከውጭ የሚገቡ ምርቶችን በሀገር ውስጥ ለመተካት እየተሰራ ነው ብለዋል። የባንኮችን የማበደር አቅም ለመጨመር የማህበረሰቡን የቁጠባ ባህል ማሻሻል ይገባል ሲሉም ዶክተር ይናገር ገልጸዋል። የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ሸጎሌ በሚገኘው የኢትዮጵያ ብሮድካስቲንግ ኮርፖሬሽን የግንባታ ስፍራ ችግኝ ተክለዋል።